አባ አጥናፉ ደመቀ ኃይሉ ነው ስሚ። እንግዲህ አባታችን አንዳንድ ጥያቄዎች ጠይቆታለሁ። በተለይ እርሶ በአቡሻህር በባህር ሀሳብ ላይ በርካታ መልስ እንዳሉት ይታወቃል። እኔም ደግሞ እዚህ ድረስ መቄት መጥቼ እርሶን ስላገኘው በእጅጉ ደስ ብሎኛል። አንዳንድ እስቲ ስለ አቡሻህር ስለ ባህር ሀሳብ ጠይቆታለሁ። ግን ከዛ አስቀድመው እርሶ ስለ ቁጥር፣ ስለ አቡሻህር፣ ስለ ዘመን የሚሉን ነገር ካለ ደስ ይለኛል አባታችን። እንግዲህ ቻለን በሰባት ቀኖች ነው የተፈጸመችው፣ ሌላ ቀን የለንም። በሰባት ቀኖች የተፈጸመች ሰባቱን ቀኖች እንዲህ ይላቸዋል። ወሃሉ አሃዱ ጉንድ ዛስልቶ ክልቱ አይጽቂሁ በሰላሳ ፈሪሁ ወሃሎ አሃቲ አዝቅ ዘትንስ እማስልቶ ወክሌቱ አይዙቅ በበአምስቱ ፍሪሃ ወካይበ ሃለው ሰባቱ ፍሪያት በበአምሳ ወክሌቱ ህጠቶም ዘአመት ይላል። ሰባቱን ቀኖች ሲያንጎራጉሽ አነስ እንደገና በሰባት ቀኖች ውስጥ የወሰኑ ይህንን ዘመን በሰባቱ ቀኖች ልክ ትርፍ የለም። ዛቀመ እግዚአብሔር ኩሎ ግብሮ በበሱባኤ ዛቀመ ኩሎ ግብሮ በበሱባኤ ወገብረ ሰባተ ዕለታት ወሰባተ ጠባያት ይላል። ወይ ከሁኑ ሰባ ሚት ገለ ሀቲ ሀቲ አስርቱ ሚት ኮነ እሙንቱ ዕለታት ዞሃቦ ላውነ አዳም ወለዘሩ ብሎ ያመጣዋል። ይህን ይችን ዘመን በሰባት በሰባት ወስዶ ሰባት ሺህ ይሆናሉ። ሰባቱ ቀኖች አንዳንድ ሺህ ይደርሳቸዋል። ሰባት ሺህ ተብለው ለአባታችን ለአዳም ወደ ዘሩ እስከ ልጅ ልጁ ድረስ በሱባኤ ነው የተሰጠው። ስምንተኛው ሺህ እንደገና አንድ ነው የሚባለው። ሰባት ሺህ ዘመን ለአባታችን ለአዳም ተሰጥቷል። አሁን የዚያ ተፈጽሟል። ሰባቱ ሺህ ተፈጽሟል። ዛሬ ወደ ስምንተኛው ሺህ የገባ ነው ያለ ነው እና አሰጣጡ እንዲህ ነው። አሁን እንግዲህ መጀመሪያ የምናነሳው የሰባቱን ቀኖች ተፈጥሮ ነው። ያለ ተፈጥሮ አልተገኙም። በአይን አይታዩም፣ በእጅ አይዳሰሱም። ረቂቅ ናቸው። በይህ ዓለም ተሞልተው ነው ያሉት። ያለ እነሱ የሚነገር ነገር የለም። ይህ ዓለም ሲያልቅ መሸሞተ ሰኞ ማስቀኞ፣ ሲፈጠር ሲወለድ ሰኞ ማስቀኞ ሮብ ሐሙስ ነው። በእነሱ ተፈጽሟል። ይህ ዓለም ሲፈጸም ግን መጀመሪያ እነሱ የምናዋሳው ተፈጥሯቸውን ነው። በደቂቃ የተፈጸመው በሰከንድ ስልሳ ሲሞላ ደቂቃ፣ ደቂቃ ስልሳ ሲሞላ አንድ ሰዓት ይባላል። ይህ አይነት 12 ሰዓተ ሌሊት ሲሆን እንደገና ማለቱም እንደዚህ ሆኖ ማለቱ 12 ሌሊቱ 12 24 ሰዓተ ሌሊት አንድ መዓልት አንድ ዕለት ተብሎ ተቆጠረ። እሁድ መጀመሪያ የተፈጠረችው እንዲህ ብላ ነው። በዚህ አይነት ሰባቱ ሁሉ ይህን የመሰለ ነው የሰጣቸው። ይሄ ሲደመር እሳ ሌሊቱ በአንድ ሲደመር 84 ይሆናል። መዓልቱም 84 ይሆናል። በአንድ ላይ ሲደመር 168 ይሆናል። ከዚህ በላይ ሰዓት የለም። ከዚህ በላይ ሰዓት የላችሁም። ተፈጥሯቸው እንዲህ ነው። እነዚህ በመልኩ ዛሪያ በሰባት በሰባት ስለተወሰነ አሁን የምናሰላው ዘመኑን በዚህ ነው። ከዚህ ላይ እናቁም። ይበቃል ትሉ እንደሆነ ይበቃል። ገና አይበቃም አባታችን። ያነሱልን ሀሳብ በጣም ሰፊና ጥልቅ ነው። መጀመሪያ ሀሳበ ጽጌያትን በአበባ መስለው አመትን በግንድ መስለው አይጽቆቹን ቅርንጫፎቹን ደግሞ በወራት መስለው 52 ሳምንታትን እንደዚሁ አንስተው ዘትንእስ እምኔሆሙ ብለው ደግሞ ጳጉሜን አምስትን አንስተው ሰፋ አድርገው እንግዲህ ገልጸውልናል። ከዚሁ አያይዘው ስለ ሰባቱ ሺህ ዘመን አንስተው ሺህ ዘመን ይደርሳቸዋል ብለዋል። እንግዲህ ግን አሁን ያለንበት 7513 ነው። 513 ጨምረናል። ታዲያ ሰባቱ ሺህ አላለፈም ወይ የሚለውን ነገር እስቲ ቢያነሱልን። ሰባቱ ሺህ አልፏል። ያለፈው ጌታችን በተወለደ በ1500 ዘመን የተፈጸመው በዚያ ጊዜ 7000 ሞላ። በዚያ ጊዜ ሞልቷል፣ ተፈጽሟል። የአዳም እድሜ አሁን የገባ ነው። ስምንተኛው ሺህ የገባ ነው። 513 ዓመት የገባ ነው ከስምንተኛው ሺህ ውስጥ። ታዲያ ይሄ ተወስኗል። በስድስት መቶ በአቀድ በተባለ ኮከብ ተፈጽሟል። ምን ቀረን እንግዲህ?
አራት መቶ ስልሳ ስምንት ዓመት ነው የቀረን ቻለም ልታረግ። ይሄ ተወስኗል። ተሳስቶ እንደሆነ ደግሞ እርዱኝ። ሰባት ሺህ የተፈጸመ በአንድ ሺህ ጌታችን በተወደ በአንድ ሺህ በአንድ ሺህ አምስት መቶ ዘመን ነው። በአንድ ሺህ አምስት መቶ ዘመን ተፈጸመ። የአዳም እድሜ ከዚህ ወዲህ ቅጠላ ነው። ስምንተኛው ሺህ አምስት መቶ እንግዲህ የገባ ነው። አምስት መቶ አስራ ሶስት ዓመተ ዓለም የገባ ነው ስምንተኛው ሺህ ውስጥ። ይሄ እሱ አይደለም፣ የአዳም አይደለም፣ አይደለውም። እንግዲህ ትርፍ የተሰጠነ ማለት እንችላለን። ትርፍ ይሄ ነው። ስለዚህ አጼ ናኦድ ስምንተኛውን ሺህ አታሳየኝ ሲሉ እንዳረፉ ይነገራል። ከዚሁ ጋር ተያይዞ ቅድም ስለ ህልፈተ ዓለም አንስተው ነበረ። በቀመረ ዳዊትም በነ ቀመረ ዲሜጥሮስም በነ ሀሳበ ሄኖክም በነ ማህተመ ቀለምሲስም ስናየው 7980 ይሆናል። እንግዲህ 7980 ህልፈተ ዓለምን ያመለክታል። ግን አልቦ ዘያምራ እችን ዕለት ማንም አያውቃትም ይላል። በአንጻሩ ደግሞ ነቢያት ሁሉም ተባብረው 7980 ላይ አድርሰዋል። ይህ እንዴት ይገለጻል በእርሶ? ይህንንማ ቀምሮ ለነቢያቶች ራሱን ያመለከታችሁ ራሳችሁ አላገኙትም። እንግዲህ አሁን እንደምትለው ምን ዋልቦ ዘያምራ ለዛቲ ሰዓት ወይ ወልድ ወይ ዘይንበል አባሃቲቱ ያለው ሰውም ቢሆን አያውቀውም ነው። ወልድ የተባለው ተለይቶ አይደለም፣ አባቱ ተለይቶ አይደለም የቀረበት። ወልድ አያውቅም፣ ለእናንተ ላስተምር አይደለም፣ ሰውም ቢሆን አያውቅም ተብሎ ሲያበቃ እንደገና ምን ያመጣ? ማን ያውቃታል? ያላበቀድ ማን ያውቃታል? አብ ነው። ይችን ዓለም የሚያሳልፋት እሱ ብቻ ነው የሚያውቃት። የለም አሁንም የሚያውቃት የለም። ትርጉሙ ሌላ ይሆን እንጂ እሱ ብቻ ነው የሚያውቃት። አሳሳቢውም እሱ፣ አናጋሪውም እሱ፣ አስተማሪውም እሱ፣ አስጀማሪውም እሱ፣ አስፈጻሚውም እሱ ነው። ዘወቱ ኩሉ ኮነ ወዘንበብ ሰአልቡ ዘኮነ ወይም ምን ሲኒ ዘበሰማይ ወዘበ ምድሪ ብለረዋል። እኛ ማምነናል ያለ እሱ እንዲያው እሱ ያህል ተጨምርባት አንዲት የምንናገረው ነገር የለም። ስለዚህ ያለ አብ የሚያውቀው የለም ያለው ያለ እግዚአብሔር ብቻ የሚያውቀው የለም። ይህን ዘመን ሲጀመርም ሆነ ሲጨረስም ያለ እሱ የሚያውቀው የለም ማለት ያሳሰበንን አስተምረናል። ያሳሰበን እሱ ሆኖ ተገኘ። እኛ ልባችን ያነቃ ነው የለንም እና ትርጉሙ ሌላ ይሁን እንጂ ይሄ ነው እንግዲህ ዋልቦ ዘያምራ ለዛቲ ሰዓት ወይ ኢመላእክተ ሰማይ ወልድ አሁን ዘንበረ አባሃቲቱ ያለው እኔ ብቻ ነኝ ላይ ይቻል የማሳልፋት ነው አሳሳቢ ስለሆነ እና በዚህ እንፈተዋለን። አሁን ደግሞ እንግዲህ አዎ ቀመረ ዳዊት ምንድን ነው የቀመሩ? አንድ ሺ አንድ መቶ አርባውን እስከ ሰባቱ ሰዱት አለ። ይህንን ስንወስደው አንድ ሺ አንድ መቶ አርባውን እስከ ሰባት ጊዜ ስንዘልቀው ለሰባቱ ቀኖች ሁሉ ይህን ያህል ደረሳቸው። ይህ ሲደምር ምን ሆነ? 7988 ሆነ። 87 ነው። 88 ሆነ። በይህ ነው እንግዲህ የምንፈታው። በወዲያኛውን ዓለም እንጨምረው ነበረ። በወዲያኛው ዓለም በአማሪካው ሀገር መስደሩ አሁን ያ ሲጨመር 2280 ይህንን እስከ ሰባት ጊዜ ወሰዱት አለ። ይህን እስከ ሰባት ጊዜ ብንወስደው ምን ሆነ? 7000 እና 7000 ምን ይሆናል? 14000 እንደገና 988 እንደዚያው ስንወስደው ሳ ይህን ያህል ይጨመራል። 7000 እንግዲህ የወዲያኛው ዓለም የወዲኛው ዓለም ሲጨመር ስንት ይሆናል? የወዲያኛው ዓለም እና የወዲኛው ዓለም አንድ ላይ ሲደመር 82,144 ቀን ነው የሚሆነው። በዝርዝሩ በቀኑ በዝርዝሩ ቀኑ አሁን የምወስድላችሁ የወዲኛው ዓለም ደግሞ የዚህን ግማሽ ነው። የወዲኛው ደግሞ ይህንን ያህል ነው የሚሆነው። ይህንን በጥሞና በሆነ ጥሩ አድርጌ አመጣላችሁ ነበር። ይህ ግን ዘልቄዋለሁኝ። በዝርዝሩ የወዲያኛውና የወዲኛው ዓለም ሲሆን ሲደምር ምን ይሆናል?
20 ሺህ ሊሆን 60 ዓመት ይጎድለዋል። እንግዲህ ስመ አቅማር ብዙ ነው ይባላል። ቀመረ ዳዊት ኢዮቤልዩ ዘሙሴ፣ ቀመረ ዳዊት ሐሳበ ሄኖክ፣ ሐሳበ ዲሜጥሮስ፣ ማኅተመ ቀለምሲስ፣ እነዚህ ሁሉ ሄደው ሄደው መጨረሻቸው አንድ ነው። ቅድም ግን ሲያነሱ ስለ ሰባቱ ማኅተም አንስተው ነበረ እና መነሻው ላይ መሬትንም በሰባት ወስኗታል ብለዋል። በሱባኤ አንዳንድ ሺህ ሰጥተዋቸዋል ከዛ ትርፍ ብለዋል። ዋሃተም ኩኪ በሰባቱ ማኅተም ይላል እና ምናልባት ስለ ሰባቱ ማኅተም የሚነግሩን ነገር አለ? ስለ ሰባቱ ማኅተም ሳይሆን እኔ መጀመሪያ የምፈልገው የእመቤታችንን ጽንሰቷን፣ ልደቷን፣ ግባቷን፣ ብስራቷን እስከ ስደቷ ድረስ ያለውም በትክክል የሚያመጣልኛ ተቀርቻለሁ። አንተ ዘልቀዋል ተብለሃል። ጽንሰቷ በመቼ እንደሆነ ወንጌላው ማን እንደሆነ፣ ሁለተኛ ልደቷ ወንጌላው ማን እንደሆነ፣ ሶስተኛ ወደ ቤተ መቅደስ ስገባ ወንጌላው ማን እንደሆነ፣ ቀኑ ስንት እንደሆነ፣ እዚያ በተረፈ ደግሞ እዚያ በተረፈ ብስራቷ፣ እዚያ በተረፈ ስደቷ፣ ይህንም በትክክል የሚያመጣልኝ አጥቼ ብቻዬን ተቀምጬ ነው ያለሁት። አንተ መጣህልኝ፣ የምታብራራዋለህ አብራራለህ፣ የምንገዳድፈዋለህ እንገዳድፍና መጀመሪያ የመቤታችን ነገር መቀድመው እድሜ የሰጠችኝ እሷን ለማስተካከል ነው እየለመንኩ ያለሁት እና የምትገባበት ካለህ ይሄ ቢሆን ይሄ ነው ብለህ አብራራልኝ። እኔ ደግሞ በተቻለኝ አብራራለሁ። ጽንሰቷ ወንጌላው ማንሯል። እንግዲህ ወደኋላ ስለ እመቤታችን ጽንሰት ልደት ማሰብ ይቻላል። ምክንያቱም ዓለም ከተፈጠረ ጀምሮ እስከ ቅድመ ልደተ ክርስቶስ ያለው በአርባዕቱ እንስሳ፣ በዘመነ አንበሳ፣ በዘመነ ንስር፣ በዘመነ ላህም እና በዘመነ ገጸ ብእሲ ታስቦ ይሰላ ነበረ። ወንጌላውያን ከመጡ በኋላ ደግሞ በዘመነ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ይሰላል። እንግዲህ የራሱም አዋጅ አለው። አባታችን እንደሚያውቁት ለእመ ፈቀድ ከታይምር ዓመተ ወንጌላዊ ተከፍሎ ለዘመን ሀበ አርባዕቱ እድ ለእመ ተርፈ አህዱ ማቴዎስ ወክሌቱ ማርቆስ ወሰለስቱ ሉቃስ ወለማሬ ክፍል ዮሐንስ ይላል። ዓመተ ዓለምን ለአራት ከፍለን ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ ቢተካከል ዮሐንስ መሆኑ ይታወቃል። እንግዲህ በዛ ተነስተን የእመቤታችን ማስላት የሚከብደን አይመስለኝም። ምክንያቱም 15 ዓመት ልክ በ15 ዘመኗ ጌታን እንደጸነሰች ይነገራል። ስለዚህ የተወለደችበትን ዘመን ወደኋላ 15 ዓመት አስቦ ጽንሰቷን አስልቶ ዓመተ ወንጌላዊውን አስልቶ እንግዲህ በኋላ ላይ እናወጣዋለን፣ ምናወጣውም ይመስለኛል። ከዛ በፊት ግን ብዙ ሰዎች ከእርሶ መስማት የሚፈልጉት ብዙ ነገር ስላለ ምናልባት ስለ ኬክሮስ፣ ስለ ኬንትሮስ ቢነግሩን። ከመአነምት ይለዋል እንደ ሸማኔ ድር ናቸው ይላል እና እንደ ማግና እንደዛ ሆነው ኬክሮስና ኬንትሮስ ይከፍላሉ እቺ ምድር። ስለዛ እስቲ የሚሉን ነገር ካለ ስለ እመቤታችን በኋላ ላይ ሂሳቡን አውጥተን እናሰላለን ብዬ አስባለሁ። እሺ፣ ምክንያቱም ከእርሶ ነው ዛሬ የምንፈልገው ብዙ ነገር። እሺ፣ እንግዲህ ሰዓቱ አራት ነው የተከፈለው። ሰዓቱ አሁን እንደምላችሁ በሰከንድ ተጀምሮ በደቂቃ የተባለው አንድ ሰዓት ነው። ሁለተኛው ደግሞ ኬክሮስ ነው። ሶስተኛው ደግሞ ኬክሮስ ኮንትሮስ፣ አራተኛይቱ ደግሞ ስፍረ ጫማ። የመጀመሪያ አባቶቻችን ሳሉ በጫማቸው ጥላቸውን ተሰብረበት አራት ነው ሰዓቱ። ፀሐይ አውሳረ ፀሐይ 9900 ሙጋረ ፀሐይ ደግሞ 9940 ነው። የዚህ ሁሉ ፍቻ አለው። ሙሃረ ፀሐይ ደግሞ 300 ሙሃረ ፀሐይ 364 ነው። መዛረ ፀሐይ ይለዋል ደግሞ ማውጫው መዛረ ፀሐይ 105 ነው። እነዚህ ሁሉ ፍቻ አላቸው። አውታረ ፀሐይም እንደ ፀሐይ ይዘረጋል እንደ ማግ ይዘበዝባል እያለ የሚሄደው ነው። ብዙ ነው ታሪኩ ይከተላል ይከተላል። የማውቂያዊቱም እንደዚህ ሆናት ይገናኛሉ። በስራ ይግለጹት፣ ምንም ሰፋ ያርጉት፣ ችግር የለም። ሙጋረ ፀሐይ ያለው ከዚያ ላይ አንስቶ ድረስ ለፀሐይ የተሰጣት የሰናፍጭ ቅንጣት ታህል ነው ለሙቀት። አበላሏን ተመልከቱት። እኛን በልክ አድርጋ የሐምሌ ነሐሴ ጎርፍ
ክው አንዳፍታ ታቆዩ እኛን እንዳንሞት እንዳንጎዳ ፍጥሮችን ክው ታረጋለች የሰናፍጭ ቅንጣት ታልተሰጥ ብርሃኗ ሳይስ እንደ ቅንጣት ያችን ለሰባት ተከፍራ ሰባተኛይቱ አስቀሩት ተቀሩ ወደታች አንዲቱን ወደታች ለጨረቃ እንላለን አወራረዳቸው እንደዚህ ነው ዛሬያ ግን ሲወጡ በሰባት ደጃፍ በስድስት በብሄኛው ስድስት ነው የሚወጡት የሚገቡት እናቶች የእነዚህን ደግሞ መውጫ መግቢያቸው እናመጠዋለን ለአንዲቱ ደጃፍ በአመት ስንት እንደሚደርሳት ለአንዲቱ ደጃፍ ስንት እንደሚደርስ እናመጠዋለን ይህን የመሳሰለው አለ አውታረ ፀሐይ ሙጋረ ፀሐይ አይጋረ ፀሐይ 210 ነው ይሄ ምሳሌ ያለው ጨርሾ ምሳሌ ባለ ምሳሌ ነው ሙሃረ ፀሐይ አለው ነዛረ ፀሐይ ማዛረ ፀሐይ ያለ የዚህ ሁሉ ተጽፎ አሁን ልጆች በየስራው ሆነው ነው እንጂ ተዘጋጅቶ ተፍቹ አስቀምጨዋለሁ አለ እስከፍቹ አለ የተሳሳተው ደግሞ እዚህ ይታረማል ይህን የመሳሰለ ነው አቡሻክር ባህር ሀሳብ ዲሜጥሮስ ዲሜጥሮስም የተሰጠው ሁለት የሚነበበው ነው ምንድነችን አለም የወሰናት እሱ ነው በትክክል ወስሯት ያገኘው እሱም ብቻ ነው የቀረ እንኳ ትንሽ ትንሽ ህጸጻ አለው አባታችንን ዲሜጥሮስ በሳት ተፈትኖ ወጣ በአባት ነው እሳት ላይ ቁመሆን ነው ሚስቱ በሳት ተፈትኖ ወጣ አባት ነው እሱ ምን አለ አለም ሲፈጸም በዘመነ ዮሐንስ በ29 እሁድን አንድ ብሎ ምን ቀመረው በ532 አብይ ቀመር ማለት አብይ ቀመር መደቡ 15 ይሄ ሲፈጸም በእቹ በተፈጠረችበት በዘመነ ዮሐንስ በዘመነ ዮሐንስ በማቴዎስ በዘመነ ዮሐንስ በመጋቢት 29 በዚቹ በተፈጠረባት ቀን በ15ኛው መደብ ይሄ መግቢያ ሆኖ አግኝተነዋል። ማብቂያ ቅዳሜ ለእሁድ ቻለም ታበቃለች። ቅዳሜ ለእሁድ በይቹ ቀን በይቹ ቀን ይሄን ዛሬ እንዲህ አርጎ ጌታችን እንዲህ አርጎ ገልጦ ሰጥቶ ሲያበቃ ዋልቦ ዘያምራ ለዛት ይሰጥ ያለን የሚያውቃት የለም ሰውም ቢሆን አውቀውም ብሎ ዘጋብናል። የዘጋው ምንድነው ስተት ነውት አይደለም ሀለን የቹን ዓለም ያውቃት የለም ሲል ነው ትርጓሜው ባለም መጻፍቶች ታውቁታላችሁ ሌላ ይሆናል ይቹን ዓለም ሀለን የሚፈጽማት ሀለን የጀመራት የለም እኔ ብቻ ነኝ ማውቃት አለ ሲል ነው ዋልቦ ዘያምራ ያለን የሚያውቃት የለም ያለው እና ራሱ ገልጦ ሲያበቃ ለነቢያቶች ለጳጳሳቶች ገልጦ ሲያበቃ እንደገና ማን ነው የሚያውቃት አለ እኔ ያለው እኛ ሊያነጉድ አይደለም እኔ ነኝ የገደልኩላችሁ ብሎ መከተላችን እያመሰገንን ያለው እና ይህን የመሳሰለ ነው። ሌላው ስለ 12ቱ ነፋሳት እስቲ የሚሉን ነገር አለ። ነፋሳት መድቢያቸዋለሁ 60 ናቸው። ነፋሳት በበርባሮስ ተወጥተው የተዘረዘሩት 60 ናቸው። ዓለም ለመጀመሪያ 20ውን ዓለማ ሲፈጥር መጀመሪያ በአንድ ሰዓት ሌሊት አራቱን ነው የፈጠረ ሰዓትና ውሃ ነፋሳትና መሬትን አራቱን በአንድ ሰዓት ሌሊት ከዚያው በርባሮስ በጨለማ በእጁ የሚታቀፍ እንደ መርግ የሚከብድ ይለዋል። ወይ ቤላ ለበርባሮስ ልጅ ጽልመተ ቀጢነ አንቺ ጨለማ አንቺ በርባሮስ ውለጅ ረቂቅ ጨለማ ውለጅ አላት። ከዚያ ተቀርፋ አዛን ሰታ ምን ዘለቀ እስከ ጽራራያን ከሰማቱ ሰማይ አጽራስከ ጽራራያን ድረስ ጨለማ ተዋጥ ለጨለማ ተዋጥ ወለጅ አላግዚ የዚያ ጊዜ በአንድ ሰዓት ለሪት ምን ተፈጠሩ ሰዓትና ውሃ ጨለማ ነበር። አራቱ ወፈጥ ወገብረ እግዚአብሔር ወገብረ እግዚአብሔር 40 ተዘምዳተ እንዲህ አራቱ የተዘመረች እኛም የተፈጠርነው እነሱ ነው። አራቱ ስጋችን ስጋችን ብቻ አራቱ ይህችን ፈጠረ በኋላ እንደገና ሽቅብ ነው። በሁለተኛው ሰዓት በሶስተኛው እያለ በስምንተኛው ሰዓት ዘለቀ ጥራራያን እንደገና ነው እዚያ ወዲያ ቁልቁል የመጣው ደግሞ። ታዲያ እንግዲህ አንዲት እሁድ ብቻ
የቀረውን አንዲት ውድ ብቻ እስከ ጽራራ ዘልቆ እንደገና በሰማይ ያለውን ታሪክ ዘጠኙን ከተማም ሆነ አስሩን ከተማም ሆነ ነገሳቱን ደሞ ሊቃናቱ በዚያው ልክ አስሩ የበላይ አስሩ የበታች ያንን ደሞ ያደረጀው በዚያች ሁሉ አንድ ሰዓት ብቻ ናት መሬት የፈጠራት አንድ ሰዓት ብቻ ነው አራቱን የተዘመተች የቀረውን ሀላይ ነው የፈጸመችው እሁድ የተፈጸመው እዚያዋሪያ ሰኞ ወርዶ ሰኞ ደሞ ውሃውን ሶስት ተከፈለበት ያን እናቶች እሁድ እንዲያው ዓለምን የከፈለ እሁድ ስምንት ፍጥረታን የፈጠሩ የሁሉ አደጋ ኋላይ ነው አንድ ሰዓት ብቻ ነው ተታኝ ስምንት ናቸው አሁን ድም አራት ሆታች በቀረ ደግሞ ይኸው ንፋስና መላይት ሰማይና ምድር ጨለምና ምድርን ይህ አሁን ያልኳቸው ምንድን ነው ስምንት ፍጥረት ፈጠረ እሁድ ብርሃንን ጨምሮ ነው አዎ ብርሃንን ጨምሮ ስምንት ሆኑ ታዲያ ሶ አራቱ ብቻ አንድ ሰዓት ብቻ አራት ተታች ተፈጠረ እንደ ቀሩ ያደጋው ነው ሰኞ እንደገና ወርዶ ነው ደግሞ ጌታችን ውሃውን ሶስት ፈጥ የከፈለው እንጂ አዝዋሪያ ማስከኞ አስራ ሁለቱ ሰዓታት አስራ ሁለቱ ሰዓተ ማየት ሀያውን አለማት የተፈጠረው ማስከኞ ብቻ ዛሬም ስናሰርቅ መስጠኙን ሳንጠራ አንሆንም ስናሰርቅ ማስከኞ አስራ ሁለት ሰዓተ ሌሊት አስራ ሁለት ሰዓተ ማለት ሀያ አራቱ ሰዓት ሀያውን አለማት የፈጠርብን ነው። ሀያውን አለማት ለመዘርዘር አሁን ይከብዳል። እዚያ ወደዚያ ፀሐይና ጨረቃ ከዋክብት በጨለማ የተዋጠው ነገር ረቡ ነው ይሄ ሁሉ የተፈጠረው። ፀሐይ እንዳታርፍ አድርጎ ነው። ማረፊያ የላትም እንዳታምኑበት። እንዲያው በፍቃደች ሲነግረን አንድ ቀን ሁለት ፀሐይ አዋጣለሁ ነው ያለው። እዚያ ጊዜ ምን ተገበርኩ ወትከወት ምድር በኃይለ እሳት ተቃጠለች። ሁለት ፀሐይ እንደዚህ ሲወጣ ምን አረኩኝ? ፀሐይ ይወጣል ማለት ነው። አሁን ወደፊት ይወጣል። በሄኖክ በጣም ጥሩ ሀሳብ ነው አባታችን እያነሱ ያሉት። ምክንያቱም አንዳንድ ተመራማሪዎች በተለይ በባህር ማዶ ያሉት ሰከንድ ሰን ወይም ሁለተኛ ፀሐይ ብለው የሚያነሱት አሉ። አሁን ደግሞ አባታችን ሲያነሱ ሁለተኛ ፀሐይ ብለው ያነሱት ነገር አለና እስቲ ስለዚህ ዘርዘር ላድርገው በእውነት ይንገሩን። ምክንያቱም በእኛም አባቶች ትውፊት ይሄ ካለ እነዛም ካሉ የሚገርም ነገር ነውና ለምርምርም እንዲጠቅመን ስለ ሁለት ፀሐይ እስቲ እንዴት ነው የምትወጣው ይላል። እንግዲህ ሐዋርያት ጠየቁት። ምሳቸውን ሲመገቡ ተማሪዎቹን ይዞ ሲመገብ እስኩ ንግረን ለዳሪት ትውልድ ዘይመጽ ማይን ምን ተይከውን ታምሪው አሉት። ደብረ ዘይት ምሳቸውን ሲበሉ ደብረ ዘይት ኦ ሊቅነ እስኩ ንግረን ለዳሪት ትውልድ ዘይመጽ ማይን ምን ተይከውን ታምሪው ምልክቱን ሲነገረን ለኋላ ልጆች ስምንተኛውም ሲጠይቁን ነው። ጥሩ ኦ ብፁዓን አንትሙ እነግረክሙ ድንቅ ጥያቄ አቀረባችሁልኝ ዘይመጽ ማይል እኩይ አላቸው። ተቀድሞ የመጣው ዘመን ችግር ነው። ይትፈጠር ኮከብ ምስለ ዘነቡ ዘቦቱ ትምህርት ጅራሳን ኮከብ ወጣ የዚያ ጊዜ ወይ ከቡን ውከተ በባ ሀገሩ ወይ ተቃተሉ ነገ ምስለ ነገስ ወምስለ መኳንት ይስመሱ ህዝብ በላይ ህዝብ ችግር ነው አለ። ዛሬም አሁን ዘንድሮ አለፈው ወጥቶ ታይቷል። እሱ ወጣ ጊዜ ጤና እናገኝም። አሁን ይህንን ሁሉ አሳሰበና እንደገና ደግሞ አንድ ቀን ሁለት ፀሐይ የሚወጡበት ቀን አለ። የዚያ ጊዜ ወትትከወስ ምድር በኃይለ እሳት ምንድን አደረግኩኝ የምታቃጥለኝ ብላ ጮኸች ይላል። እዚያው ቃሉ ላይ ምን አድርጌ ነው ያቃጠልከኝ ብላ ብትለው አጥግብሻቸው የአንቺ ልጆች አይደሉ የበደሉኝ አንቺ አይደለሽም ልጆች ናቸው የበደሉ ብሎ መለሰላት ይላል። ሌላ መልስ የለውም። ሌሊት ደግሞ በድንገት የምትወጣበት ቀን አለ ይላል። ሌሊት በድንገት ፀሐይ የምትወጣበት አለ ይላል። እዝራሱ ትወልም ይህን ነገር ይላል ይላል። ዛሬ እንግዲህ ጌታችን ለሐዋርያቶች የነገራቸው ቃል ነው። መልሱ ሌላ የለውም። እሷም ጮኸች ተቃጠለች። ምን አደረግኩ ብላ ጮኸች። ልጆች ናቸው የበደሉኝ አንቺ አይደለች በአንቺ በልጆች የተነሳ ነው ያቃጠልኩሽ ብሎ መልስ ሰጣት ይላል። መልሱ ይህንን ያገኘ ነው ጌታችን ነው። እንደገና ደግሞ በሳምረ ኢየሱሱ ደግሞ ሰባ ሚራብ ሰባ ሰባት ላይ ይገኛል። ተሳመረ ኢየሱስ ላይ ደግሞ እመጣለሁ ብሎ ነበረ ጌታችንን። መቼ ነው የምትመጣው ብሎ ጠየቁት። መቼ ነው የምትመጣው? ቀኑስ መቼ ነው? ዕለቱስ መቼ ነው? ሰዓቱስ መቼ ነው ብሎ ጠየቁት። እኒ ሐዋርያት ናቸው ጠየቁት። የምመጣውማ
245 አብይ ሰዓት ሲሆን ነው። ይኸውላችሁ ጦርስ አልገለጥም። 245 አብይ ሰዓት ነው የሚመጣው። ይህን ማን ያስለው? አብይ ሰዓት የተባለው ማን ነው? እስኪ አንጡት። አብይ ሰዓት የተባለው ማን ነው? እዚህ ላይ አገደ፣ እዚህ ላይ አገደ። የአገር ያለ ያሰኛል። 200 የተባለውስ ማን ነው? 45 ሰዓት አብይ ሰዓትስ የተባለው ማን ነው? ሰዓት አብይ ሰዓት የተባለው ማን ነው? ይህ እንግዲህ 200 የተባለው 2000 ነው። ጌታችን የተወለደ ወደፊት የቀረኝ ይሄ ነው። ኮኮችል ነው 2000 ነው። 40 የተባለው 400 ነው። 500 የተባለው ደግሞ 5000 ነው። እንዲህ አድርጎ በይህ ነው የምመጣው። ይህንን ጠብቁኝ አላቸው። ይህንን ጠይቆ ይህንን ጠየቁት። ይህን መለሰላቸው። እንደገና ያው እንደምሳነቡት በወንጌሉ ላይ በማቴዎስ ነው ተጠንቀቁ ተጠንቀቁ፣ እዘኑ፣ ጸልዩ በክረምት እንዳይሆን የሚለው ይዛችሁታል። ይሄ ተጠየቀ። እንግዲህ ሁለተኛው ፀሐይ የተባለው እኛን ብቻ ሳይሆን መላውን ዓለም እያነጋገረ ያለ ነው። ይወጣል ወይስ አይወጣም የሚለው ውዝግብ ላይ ናቸው። አመሰግናለሁ። በኢትዮጵያውያን መቼም ፀሐይ ጀንበር ተብላለች። በእነ ሄኖክ ኦሪያሬስ ቶማስስ ይላታል፣ ፀሐይ እንላታለን። እንግዲህ ሁለተኛ ፀሐይ አለ የለም የሚለው ገና ምርምር ላይ ናቸው። ነገር ግን አንድ ሀሳብ ነበራቸው በፈረንጆቹ ምርምር። እንግዲህ ሰኔ 14 የፀሐይ ግርዶሽ ኢትዮጵያ ላይ ተከስቶ ነበረ፣ አባታችን ያውቃሉ። እንደገና አሁን የፊታችን ታህሳስ 12 ማለት ነው። አሁን ዛሬ ስንት ነን ማለት ነው? በ25 ነን፣ ዳር 25 ነን። ታህሳስ 12 ሁለቱ ትልልቅ ግዙፍ ዓለማት የሚባሉት በባህር ሀሳባችን መሽተሪና ዙሃል የምንላቸው ወይም ጁፒተርና ሳተርን የሚባሉት ፕላኔት ሁለቱ አጠገብ ለአጠገብ ሆነው የዛሬ 3000 ዓመት እንደታዩ ወይም የ20 ዓመት ዑደት አላቸው ትልቅ መስለው በምሽት ላይ ይታያሉ። የፊታችን ታህሳስ 12 እና ይሄ በጣም አስገራሚ ነውና እንደዚህ አይነት ክስተቶች በጥንት ኢትዮጵያውያን ሊቃውንትም እንግዲህ ተጽፈው ነበር ማለት ነው።